ሰላም ለእናንተ ይሁን ተመልካቾቻችን ይህ የጂኤምኤም ቲቪ የመረጃ ሰዓታችን ነው ከመረጃዎቹ ጋር ቢኒያም ሱፋ አብራችሁ ቆይታ አደርጋለሁ አብራችሁን ቆዩ በሀገሪቱ ለተፈጠሩ የርስ በርስ ግጭቶችና መፈናቀሎች እንዲሁም መጪውን ምርጫ ተከትሎ ሊከሰቱ ይችላሉ ተብሎ ለተፈሩ ችግሮች አጠቃላይ የሀገራችን የእምነት አባቶች የጸሎትና የምንላ ፕሮግራም ተጀመረ። ከዚህ ቀደም ባልተለመደ መልኩ ጭካኔ የተሞላባቸው ግድያዎችና ከመኖሪያ ቀያቸው በአንድ ጀንበር የተሰነደዱ ላሉ ኢትዮጵያውያን እግዚአብሔር እንዲረዳ ሁላችንም ከምንም በላይ ወደ እግዚአብሔር መጮህ አለብን በማለት በኢትዮጵያ ሃይማኖት ተቋማት የጋራ ምክር ቤት የተጀመረው ይህ የጸሎት ቆይታ ለሚቀጥሉት 7 ቀናትም ይቆያል ተብሏል። የዲኤምቪ ፐብሊክ ዲፕሎማሲ አማካሪ ምክር ቤት በዋሽንግተን ዲሲ የኢትዮጵያ ኤምባሲ መመስረቱን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አስታወቁ። በተጨማሪም የውጭ ጉዳይ ሚኒስቴር ዴታ የዲያስፖራ ኤጀንሲ ዋና ዳይሬክተር ዲፕሎማቶች የምክር ቤቱ መስራች አባላትና ሌሎች እንግዶች በተገኙበት ከምክር ቤቱ መመስረቱ የተነገሩ ሲሆን በእለቱ በተደረገው የገንዘብ ማሰባሰብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 54000 የአሜሪካ ዶላር ድጋፍ መገኘቱን አምባሳደር ፍጹም ገልጸዋል። በተጨማሪም ከተሰበሰበው ገንዘብ በተጨማሪ 50000 የአሜሪካ ዶላር ለመሰብሰብ ቃል ተገብቷል። የሐሰት ዘመቻዎችን የሱዳን ወረራና ከግድቡ ድርድር ጋር በተያያዘ ግብጽና ሱዳን የሚሰነዝሩ ማስፈራሪያዎችን በፐብሊክ ዲፕሎማሲ ለመከላከል ቃል ተገብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዚምባብዌ ፕሬዝዳንት ኤመርሰን ምናንጋዋ የላኩትን የአምባሳደር ኳሜ ታፒዊ ሙዛውዚ የሚመራውን ልኡካን ቡድን ተቀብለው ማነጋገራቸውን ከደረገጻቸው ያገኘነው መረጃ ያመለክታል። ልኡካኑ ያለፉት 5 ዓመታት የአፍሪካ ትክክለኛው ታሪክ እንዲመዘገብ የአፍሪካ ህብረት ባስቀመጠው አቅጣጫ መሰረት የተዘጋጀውን አፍሪካ ፋክት ቡክ ለጠቅላይ ሚኒስትር አበርክተውላቸዋል። ልኡካኑ ይህንን መጽሐፍ በማበርከት ኢትዮጵያ ለአፍሪካ ነጻነት የተጫወተችውን አይተካ ሚናና ለፓን አፍሪካዊነት የምታደርገውን ቀጣይ ድጋፍ በማድነቅ እውቅና ሰጥተዋል። በመዲናው አዲስ አበባ የገበያ አለመረጋጋት ፍጥሮ የነበራቸው ያላቸውን ከ5000 በላይ የንግድ ተቋማት ላይ እርምጃ መሰሩን የአዲስ አበባ ከተማ ንግድ ቢሮ አስታወቀ። በእርምጃው ቢደሰቱም ቀጣይነቱ ላይ ጥርጣሬ የገባቸው ነዋሪዎቹ እጥረት ሲፈጠር እየጠበቁ በህብረተሰቡ ችግር መክበር ለሚፈልጉ ስግብግብ ነጋዴዎች ማስተማሪያ እንደሚሆን የሚገመት ቢሆንም መስተዳደሩ እርምጃውን ምን ያክል ገፍቶ ህገወጦችን መቆጣጠር ይችላል ሲሉም የሚጠይቁ የከተማ ነዋሪዎች አልታጡም። አሁንም እጥረት እንዳለባቸው በሚታዩ የምግብና የነዳጅ ምርቶች ላይ የሚሰሩ ነጋዴዎች ዋጋ እየጨመሩና ግቦ እየተቀበሉ ህብረተሰቡን እያስጨነቁ ይገኛሉ። በተለይ ክርስቲያን ነጋዴዎች እንደዚህ ካለ ኃጢአት ራሳቸውን ጠብቀው ደንበኞቻቸውን በቅንነት እንዲያገለግሉ አብያተ ክርስቲያናት እንዲያስተምሩ ጣቢያችን ምክሩን ይለግሳል። የጤና ሚኒስቴር ባወጣው ለታዊ ወረርሽኝ መግለጫ ላይ እንዳመለከተው የኮቪድ በሽታ ስር እየሰደደ መምጣቱንና በበሽታው በጽኑ የታመሙ ሰዎች ቁጥር 1031 መድረሱን እንዳመለከተ ቢቢሲ ዘግቧል። ኮቪድ-19 በኢትዮጵያ ውስጥ መገኘቱ ከታወቀ ከአንድ ዓመት በኋላ ባሉት 3 ወራት ማለትም ባለፉት ጥር፣ የካቲትና መጋቢት ውስጥ በበሽታው የሚያዙ ሰዎች ቁጥር ቀስ በቀስ እያሻቀበ ከመምጣቱም በላይ አሳሳቢ ደረጃ ላይ እየደረሰ መሆኑን የኢትዮጵያ የጤና ባለስልጣናት በተደጋጋሚ ሲገልጹ እንደነበረ መረጃ ያሳያል። በተጨማሪም በወረርሽኙ ሳቢያ በጽኑ ህሙማን ደረጃ ደርሰው የሚታመሙና ለሞት የሚዳረጉ ሰዎች ቁጥር በየጊዜው በከፍተኛ ደረጃ እየጨመረ መጥቷል። መጪው ምርጫ በተመለከተ የኢትዮጵያ ምርጫ ቦርድ ባወጣው ሪፖርት መሰረት ከፍተኛ በምርጫው የህዝብ ተሳትፎ በእጅጉ ዝቅተኛ መሆኑን የቢቢሲ ዘገባ አመለከተ። ቢቢሲ ምርጫ ቦርድ ዋቢ አድርጎ እንደገለጸው የመራጮች ምዝገባ ከተጀመረ ከ3 ሳምንት በላይ ሲሆን በተለያዩ ክልሎች ውስጥ ተከፍተው ድምጽ ሰጪዎቹን ይመዘግባሉ ተብሎ ከታቀዱ 50000 ያህል የምርጫ ጣቢያዎች ውስጥ በአሁኑ ጊዜ ምዝገባ እያካሄዱ ያሉት 25151 ሲሆኑ ከ24000 በላይ የሚሆኑ ግን ስራ አልጀመሩም። ከዚህም ውስጥ የሶማሌና የአፋር ክልል ውስጥ የመራጮች ምዝገባ እንዳልተጀመረም ተገልጿል። ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን ተስፋይ ካሳውን አዘጋጅቷቸዋል። እኔ ቢኒያም ሱፋ ወደ እናንተ አድርሻለሁ። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።